አደረሳችሁ ለሰንበት። ዛሬ ሰንበት ነው፣ የተባረከ የተቀደሰ ቀን ያለን ሁላችንም። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ የሰንበትን ቁርስና ምሳ እኔ ቤት ምን ይመስላል ልሰራ ወደ ኪችን የመጥቻለሁኝ። እንግዲህ ግብአቶች እዚህ ጋር አሉ፣ አብረን እንቀኛለን። እንደምታዩት ውሃ አለኝ፣ እንዲሁም በርበሬ፣ ቂቤ አለኝ፣ ዘይት እጠቀማለሁኝ፣ ሁለት የተቀቀለ እንቁላል አለኝ፣ የተከተፈ ሽንኩርት አለኝ። የምሰራው ቋንጣ ፍርፍር ነው ከስክራች። ስጋዬንም እንዴት አድርጌ ቋንጣ እንደማደርገው አሳያችኋለሁ። ስጋዬን ዘልዝያለሁ ጊዜ ለመቆጠብ። እዚህ ጋር ደግሞ ሸሪድ የተከተፈ በስሱ ካቤጅ አለኝ። እዚህ ጋር አራት እንቁላል አለኝ፣ የተከተፈ ቲማቲም አለኝ፣ ቃሪያ አለኝ እዛ ጋር ነጭ ሽንኩርት፣ ብላክ ፔፐር፣ ሶልት አለኝ፣ እንዲሁም ትንሽ ሚጥሚጣ እጠቀማለሁ ማለት ነው። እሳት የለኩሻለሁ፣ ሽንኩርቴን እጨምራለሁኝ። እኔ ፍርፍር ስሰራ ትንሽ ሽንኩርቱን በዛ አደርጋለሁኝ። ትንሽ ዘይት ነው የምጨምረው፣ በቂቤ ነው የምሰራው። ቆንጆ ቋንጣ ፍርፍር ነው የምንሰራው። እንዲሁም አሁን ቋንጣዬን ደግሞ ኦቭናችንን ከፍታለን። እኔ ቤት እንዴት አድርጌ ቋንጣ እንደምሰራ አሳያችኋለሁ ማለት ነው። ቋንጣዬ ላይ እኔ ሚጥሚጣ አደርጋለሁኝ። ትንሽ ሚጥሚጣ ነው፣ ብዙ አላደርግም። ይህን ያህል ይበቃኛል። ላይክ የሻይ ማንኪያ ግማሽ ነው ያደረግኩት። የተጠቀምኩት ሽንኩርት አንድ ራስ ትልቅ አንድ ራስ ሽንኩርት ነው። ካቤጄም ትንሿ አንድ ሙሉ ካቤጅ ነው። ጨው ደግሞ እዚህ ጋር ትንሽ አድርጋለሁ ሳይበዛብን። እንዲሁም እኔ ምን አደርጋለሁ መሰላችሁ፣ ብዙ ጊዜ ቋንጣ ስንሰራ ስጋው በጣም ይደርቃል እና ለማኘክም ያስቸግረናል። ግን ምን ዘይት ስታደርጉ በጣም ትንሽ አንድ የሻይ ማንኪያ የሚሆን ዘይት አድርጋችሁ ኦቭን ስትከቱት እንደ ብስኩት ክርሽም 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 ነው የሚለው ቋንጣው። እንዲሁም ስትበሉትም በወጥም ሲሆን በጣም ቆንጆ ነው። እንግዲህ አዘጋጅቼ ደግሞ ኦቭኔ ውስጥ እንዴት አድርጌ እንደምከት ታሳያችኋል። ይኸውላችሁ ከለወስ ነው በኋላ እጄን ታጥቢያለሁን። ስጋችንን እንደዚህ እያደረግን እየደረደርን የረዘመውን እየበጠስን ኦቭናችን ውስጥ ለመክተት ሬዲ እንሆናለን። ይኸውላችሁ እንደዚህ አድርጌ አስተካክያለሁ። ኦቭናችን ውስጥ ከተን ሲደርስ ደግሞ አብረናችሁ ሽንኩርቴ ከዚህ በላይ መብሰል አልፈልግም። በርበሬያችን እናስገባለን። አሁን አንድ የሾርባ ማንኪያ በርበሬ አድርጌያለሁ። በቃኝ አይቀርም፣ በቃኛል። እንዲሁም ቲማቲሜን እጨምራለሁ አብሮ እንዲቆላ። ይህ ቆንጆ ባህላዊ ምግባችን ሁላችንም በየቤታችን የምንወደው ነው። ቋንጣ ፍርፍር በጣም ቆንጆ ነው። ትንሽ እናቁላለዋለን ማለት ነው። እንደዚህ አድርገን አሁን ትንሽ ቅጥ አዘጋጆች እንጠቀቃለን። ነጭ ሽንኩርት እንጨምረዋለን። እንዲሁም እጨምራለሁ እንዳልኳችሁ ነው። ጨው እንደቤታችሁ ሲቀጥል ብላክ ፔፐር እጨምራለሁ ማለት ነው። እንደቤታችን ይህ ቆንጆ የሆነ ነው። ቋንጣችን እስኪደርስ ቁርሳችንን ደግሞ በጎን እንሰራለን ማለት ነው። ቋንጣችን አሁን ውስጥ ነው እየበሰለ ነው። ይሄኛው ሲደርስልኝ አቆመውና እንደናንተ በደንብ እንትን እንዴ ሁለቱም በአንድ ጊዜ መስራት ስላስፈለግ ነው። እንደገና ደግሞ ቁርሳችንን አንድ ላይ ሆነ እንሰራለን። ቤታችሁ ለሬዲ ነው፣ ጨርሰናል። አሁን ይሄንን ወደ ሳይድ አደርገውና ሌላ ቁርሴን ደግሞ ሰራለሁ ማለት ነው። እዚህ ጋር መጥበሻዬን ጥጃ አለሁኝ። ትንሽ ዘይት አደርጋለሁ፣ ይህን ያህል አንድ የሾርባ ማንኪያ የሚሆን እስር። እዚህ ጋር ምን አለኝ? የተከታተፈ ካቤጅ አለኝ።
እዚህ ጋ አንድ የሻይ ማንኪያ ተኩል የሚሆን ኮንስታርች ይሄን አደርግበታለሁኝ። ይሄ ደግሞ በጣም ቆንጆ ቁርስ ነው፣ ጤናማ ነው። ይሄ ለዳይትም እንዲሁም ደግሞ ዳይቤቲክ ስለሆነ ሰው የሚመከር ነው። እዚህ ጋር የቀድሞ አራት እንቁላል ያስቀመጥኩትን እዚህ ጋር ይሰብራለሁኝ። ብላክ ፔፐር አደርጋለሁኝ፣ ላይክ ሀፍ ቲስፑን የሚሆን ይበቃናል። እንዲሁም ከሙን አደርጋለሁኝ። እኔ ከሙኔም በጣም ትንሽ ሳይበዛ ላይክ ግማሽ የሻይ ማንኪያ የምታክል ከሙን ጨምርበታለሁኝ። ላችሁ እንዲሁም ትንሽ ጨው ነው የማደርገው እኔ በቃ ጨው። ይሄንን አንድ ላይ በመደባለቅ ከደባለቅኩት በኋላ አሳያችኋለሁ ምን እንደማላችሁ። እንደዚህ አድርገን ሚክስ አድርገነዋል። በሌላ መንገድ ሚክስ ማድረግ ይቻላል። እንቁላሉን ለብቻው መተን እዚህ ላይ መገልበጥ ማለት ነው። እንደፈለግን መጥበሻዬን ዘይት አድርጌ ዳር ከዳር ለቅልቄዋለሁ። አሁን እዚህ ላይ እንጨምረዋለን ማለት ነው። ቆንጆ ቆንጆ ቁርስ መሆን ይችላል። እኔ ጋር በብዛት ቁርስ ነው የምናደርገው፣ ግን እራትም መሆን ይችላል፣ ምሳ መሆን ይችላል። በጣም ቆንጆ የሚመረጥ ምግብ ነው። እንደዚህ እናደርገውና ተመልሰን ደግሞ እናየዋለን ማለት ነው። የሁላችሁ እንግዲህ ሸርተት ሸርተት ብሏል። አይሆፕ በስሏል። እንግዲህ ይሄንን ሳህን እናደርግና ነው የምንገለብጠው። ገልብጬ ደግሞ አሳያችሁ። ይሄን መስሏል። አሁንም መጥበሻዬ ላይ ትንሽ ዘይት አድርጌ ያለሁኝ ወደ እሱ ለማንሸራተት ማለት ነው። ቸስ እንዳይል እሳታችን እናጠፈዋለን። ገልብጫ አሳያችኋለሁ። እንደዚህ ሆኖ ቆንጆ ሆኖ ያማረ ቁርስ። አሁን ይሄን ማንም ሰው ካቤጅ ነው ብሎ አይገምትም። በጣም ጤነኛ ቆንጆ ቁርስ ነው። እንግዲህ ተመልሰን ደግሞ እናያላችሁ። እንግዲህ ቁሌቴ ቆንጆ ሆኖ ደርሷል። ትልቅ ውሃ እናደርጋለን ለመፈተቻ የሚሆን እና በዛም ለሽሞር ያስፈልገዋል። መጠኑ ይሄን አልነግራችሁም። እንግዲህ ፍርፍር ስትሰሩ ምን ያህል እንደሚያስፈልግ ስለምታውቁ ቅቤ ጨምራለሁኝ። እኔ ይሄን ያህል ካሮክ ይበቃኛል። እናንተ ስትፈልጉ እንግዲህ ሞር መጨመር ትችላላችሁ። ይሄን ተክተክ ትንሽ፣ ከዛ ቋንጣችንን ጨምረን እንጀራችን መፈትፈት ነው። ሬዲ ነው። ቋንጣዬን ደግሞ ላሳያችሁ። ይኸውላችሁ ቋንጣችን እንዴት ሆኖ እንደወጣ አሁን ላሳያችሁ። ስትበጥቁት ብርስክ ብርስክ ነው የሚለው፣ ምንም የመያያዝ የምናምን ነገር የለውም። አሁን ድስታችን ውስጥ ለመጨመር እንደዚህ ተለቅ ተለቅ አድርገን በጠስ በጠስ እናደርገዋለን። እስቲ ቀምሼ ደግሞ ሊሆን ዋው መስማ በጣም ቆንጆ ነው። ይሄን ይመስላል። የዘይቱ ትሪክ እንግዲህ ይሄ ነው። ትንሽ ዘይት ነው የምታደርጉበት፣ ግን አፋችን ላይ የመያዝ የመጠንከር ምናምን ነገር አይኖረውም ማለት ነው። እንዲያርገን እንጨምርና ፈትፈተን ምግባችን ሲደርስ አብረን እናያለን። ይህን ይመስላል። ቆንጆ ሆኖ በስሏል። እኔ እንግዲህ እንጀራ ስፈተፍት እሳቱን አጠፋዋለሁ። እሳቴን አጠፋለሁ። አሁን ወጣችን አሚ ቁሌታችን ቋንጣ ላችሁ ቆንጆ ቆንጆ ሆኗል። ያምራል። አሁን ደግሞ እንጀራችንን በጨቅ በጨቅ እያደረግን እንጨምራለን ማለት ነው። ፍርፍር እንዲህ ማብካት አይፈልግም። ጀስት ነከር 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 ራስ ማለት ነው ያለበት። ስናፈረፍር ጫን ጫን ብለን ለቹ ቅባቱ ሶሱ ምኑ እንዲገባ ነው የሚደረገው። ብዙ አንባ አናቦካው ጣል ጣል እያደረግን ውስጡ ዘፍዘፍ ሰፍሰፍ ነው የምናደርገው። ቆንጆ ፍርፍር ነው የሚሆነው። አንድ ላይ አቅርበን ዛሬ እሁድን እኔና ቤተሰቤ ምን እንደነው የምንበላው ነው።
ሼር ማደርጋችሁ። ሆፕፉሊ ትወዱታላችሁ። ያላችሁ እንጀራው እንዳለው በትልልቁ ነው የሚሆነው። መራስ አለበት ፍርፍር ማለት እንጀራ ብዙ ማድረግ የለብንም። እንደ ሶሱ አይነት በቃ ከሱ በላይ ከስር እንጀራ ስለምናነጥፍ መድረቅ የለበት። መራስ ነው ያለበት ፍርፍር፣ እሱ ነው ዋናው ፍርፍር የሚያሰኘው። ብዙ እንጀራ መጎስጎስ የለብንም። እዚህ እንጀራው ትንሽ ሲቆይ ደግሞ ራሱ የመድረቅ ባህሪ ያለው ወጡን መጠጥ ሲያደርገው ይህን ይመስላል። ሁላችሁ ያምራል፣ ቆንጆ ነው። በእንጀራ ስለምንበላ መድረቅ የለበትም። እንግዲህ አውጥቼ ደግሞ አብረን እናየዋለን። ያላችሁ ተመልካቾች እንግዲህ ቁርሳችንን በእንደዚህ መልኩ እንቆርጠዋለን። ከዛ እዩት እንዴት እንደሚያምር እንዴት ቆንጆ እንደሆነ። ያችሁ ቀምሼ ደግሞ አሳያችኋለሁኝ። ያላችሁ ቬጅቴብል መሆኑ እንኳን አያስታውቅም። በተለያየ መልኩ አድርገን መመገብ እንችላለን። ምሽት ደግሞ ጣዕሙ ምን እንደሚመስል አሳያችኋለሁ። እንዲሁም ደግሞ የቋንጣ ፍርፍራችን ይሄን ይመስላል። እንዴት እንደሚያምር እኔ ቃሪያ በጣም ስለምወድ ከላይ አድርጌ አብሬ መብላት ነው የምፈልገው። እንዲሁም እንቁላሎች ተጠቅሜያለሁ። የተቀቀለ እንቁላል አንድ ላይ አድርገን እንቀምሰዋለን። በስማ ዋው! እንዴት ቆንጆ እንደሆነ ልነግራችሁ አልችልም። አብረን ከእንቁላሉ ጋር እንደዚህ አድርገን እሁድን ዘና ፈታ ማለት ነው። እንግዲህ ኑና ቡና ጠጡ ብዬ ጋብዛችኋለሁ። ይሄን ይመስላል የዛሬ ሰንበት እኔ ቤት። በጣም ነው የሚያምረው። ይኸውላችሁ ተመልካቾቼ ይሄኛውን ደግሞ ቁርሳችን ይሄን ይመስላል። ቀምሼ ላሳያችሁ። ወይኔ በጣም ቆንጆ ነው። ካቤጅ መሆኑ አያስታውቅም። እንደዚህ እያደረግን ልጆች ይወዱታል። እንዲሁም ለአዋቂ ቆንጆ ምግብ ነው። እስፔሻሊ ደግሞ ዳይት ለሚፈልግ ዳይቤቲክስ ላላቸው ሰዎች በጣም የተመከረ ምግብ ነው። የጤና ምግብ ነው። እንደዚህ አድርገን መመገብ እንችላለን። እሁድን ከኔ ጋራ በጣም ቆንጆ ቀን ነው። ቡናዬን ደግሞ አፍልቻለሁኝ። ናቸው ቡናችን ደግሞ እንጠጣለን። እንዴ ኑና ቡና ጠጡ ነው የምለው ዛሬ። ይሄን ይመስላል ውሎዬ። በጣም ነው የማመሰግነው ዛሬ ተመልካቾቼ፣ ጓደኞቼ፣ ዘመዶቼ፣ ወገኖቼ፣ የአገሬ ልጆች እንኳን አደረሳችሁ ለእሁድ ላለሁኝ። ሀገራችንን ሰላም ያድርግልን። አሁንም ጸሎት ነው የሚያስፈልገን፣ መጸለይ ያለብን ባለንበት ቦታ እና አብራችሁኝ እስካሁን ስለተከታተላችሁኝ ከኔ ጋር ስለሆናችሁ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ። አዲስ የሆናችሁ በሙሉ ሰብስክራይብ ማድረግ አትርሱ። የደውል ምልክቷንም ተጫኑ። የምለቃቸው ቪዲዮዎች ቀጥታ ወደ እናንተ እንዲመጡ እንዲሁም ሰብስክራይብ ያላደረጋችሁኝ ሰብስክራይብ አድርጉኝ፣ ሼር አድርጉኝ፣ ኮሜንት ደግሞ መስጠት አትርሱ።
አመሰግናለሁ ሉላኔ ከኪችኔ ጋር እንዲሁም እሁድን ከኔ ጋራ መልካም ቀን መልካም ቆይታ እግዚአብሔር ይስጥልኝ።